ቦታ ላይ እጃችሁን ጫኑ። በሽታ በኢየሱስ ስም የተነቀለ ይሁን። የኩላሊት በሽታ ይነቀል። አይን ላይ ያለ በሽታ ይነቀል። የራስ ምታት በኢየሱስ ስም ይነቀል። ማይግሬን አሁን ይነቀል። የትኛው ቦታ ላይ ያለ ደዌ በኢየሱስ ክርስቶስ ስም ነቀል። ይሁን አለ ኢየሱስ ጌታ። አንድ እግር ላይ ያለ ቁስል አየሁ። ናዝግ የቱ ጋር ይሄን ያየሁት? ክብር አንተ ለጌታ። እዚህ ጋር ቁጭ ብላ ወኔ ወንበር ላይ ተፈወሰችው። ከካንሰር ህፃኑ ልጅ አታጫው ነው ትልሽ? እግሯ ይቆረጥ የተባለችው ና ቁጭ ብላ እዚህ ጋር በሁለቱ ማለት ምን ሆነ? ቆይቷል ታላቁ አላቆም። ሆስፒታል ሲሄድ ግን ኮሌስትሮል ነው። ኮሌስትሮል ሰብስቦ በቃ በናዝሬቱ ጌታ በኢየሱስ ክርስቶስ በኢየሱስ በዚህ ሰው ላይ ያለ እስራት በእነዚህ እግሮች ላይ የተቀመጠ ደዌ በጌታ በኢየሱስ ክርስቶስን በጥሰዋል። ሞቱን የሚፈልግ አሁን የተወጋ። አሜን። ሳት ይለፈት። ሳት ይለፈት በኢየሱስ ክርስቶስ። በጌታ ኢየሱስ ጨለማን ስራ ፈርስኩ። አሜን። የአጋንንትን ስራ ፈርስኩ። አሜን። ከዚች ደቂቃ ጀምሮ ሙሉ ጤነኛ ይሁን። አሜን። ክብር አምጡ። ተባረክ። ናና መስክርልኝ በኢየሱስ ክርስቶስ። በኢየሱስ ክርስቶስ። በኢየሱስ ክርስቶስ ተፈውሰሻለሁ። አሜን። ክብር አምጪ ለጌታ። አሜን። ኢየሱስ ያድናል። አሜን። ምን ሆነሽ ነው? ሶሪያስ የሚባል የቆዳ በሽታ ነው ተብሎ ብዙ አመት ነው እየተሰቃየሁ ያለሁት። በጌታ በኢየሱስ ክርስቶስ አሜን ነቀልኩት። አሜን። እግሮቼን ሰብስቤ በክርስቶስ ኢየሱስ ስም ነቀልኩት። አሜን። በኢየሱስ ክርስቶስ ተነቀለ። አሜን። ክብር አምጪ። አሜን። አይንሽን ምስቱ ነው ያምሽ? አይኔ ውስጡ ነው ማመኝ። ከደረ ጀምሮ አንዴ ይተዋል አንዴ ያመኛል። አራት ጊዜ ነጠብታ ተጠቀምኩት፣ ሁሉም አልተጠቀመኝም። በኢየሱስ ክርስቶስ በኢየሱስ ክርስቶስ አሜን። እግዚአብሔር እሳት ይለፍ። አሜን። እግዚአብሔር እሳት ይለፍ። አሜን። በጌታ በኢየሱስ ክርስቶስ አሜን። ክብር አምጡ ለጌታ። ጋሽ ተወራር ጀነ መጣው ያልከኝ ብሪግመን ከትሬ መጣው ካዋሳ ላይ መጣውት። እሺ። እዚ ተክላላ ሰውነቴን ሁለት ሶስት ቦታ ታይቻለሁ። ካንሰር ነው ብለውኝ እኔም ኦፕሬሽን አልደረግም ወይም ደግሞ በሐኪም አልነካም ብዬ ፓስተር ነው ጋይጄ ተፈውሽ ይመጣለው ብዬ ተወራር ጀነ መጣውት። አንተን ደግሞ ያወቁ በ ቴሌቪዥን ስክሪን ላይ ነው። ባለቤቴ የትም እንዳትሄድ ምንም እንዳትሄድ እሷ አማኝ አለች። የትም እንዳትሄድ እሱ ጋር ሂድ እንዴ ተወዳለ በቃ እሷ አንተ ስታገለግል። አንድ ጊዜ በጣም የገረማት በኢትዮጵያ ጉዳይ ላይ ሰባት ሀያላን ሀገሮች ተስማምተው አለች ተስማምተውባት ፓስተር ሄኖክ እኔ ጸልያለሁ ሐሳባቸው ይበተናል አይከናወንም ብሎ ተናገረ ሆነ አለች። የሚያስገርም ነገር ነው። ነገረችኝ። እሷን ነገረች? አዎ እሷን ነገረች። በጌታ ልጅ አይደለችም ኦርቶዶክስ ናት። ኦርቶዶክስ ነች። በቃ ተወዳለች። አንተም ቻል መጣው ዛንት እስክሪን ላይ እና ለምን ያንተ ሄሎ ጋር ተይን በቃ ሄሎ ጋር ያቆን ተምጥል ትፈወሳለህ ምናምን ትለኛለች። አሁን ከቅዱስ ጴጥሮስ እንትን ጨርሼ የመጣው ትላንትና ነው። ከዛ በኋላ ደግሞ ባህላዊ ህክምና ሄዳሉኝ። ባህላዊ ህክምና ሄጄ 10000 ብር ፈለሉኝ።
አውጥቼ ልከፍል ስል ዲድ አስፋለኪ ለምን ነው ገማሌ ነው ለምን ነው አባቴ ፈውሳል ሽባይ ተረትራ ደንቆራ አስተማ ዱዳ እናገራል ለምን ነው ማይ ነው ብየነው እኔ እንደው በቃ እንዲላስ ሽ ፈውሳል ብየነው የመጣሁት ከተረገልኝ ነው እግዚአብሔር ነው ፈውሳል ያምናለሁ በቴሌቪዥን አንድ እግዚአብሔር በዚህ የፈወሰውን ዶክተር አይታችኋል አይታችሁታል የቴቴን ታከመው ህንድ አሜሪካ አይደል ሐኪም ነው ሚስቱም ሐኪም ነች እዚህ ሲመጣ በዳይፐር ነው የመጣው ታስተውሳለህ ኡድ ጸለይኩለት ሰኞ ስራ ነው የገባው ያድናል አሜን አሜን አለኝ ለጌታ አሜን አሳፍር ይፈልጉት አሜን በኢየሱስ አሜን ናዝሬት ጌታ ኢየሱስ አሜን ናዝሬቱ ጌታ ኢየሱስ አሜን አሜን አሁን ነቀልኩት ነቀል አሜን በኢየሱስ ነው አሜን በኢየሱስ ነው አሜን በኢየሱስ ነው አሜን ይሁን አለ ሆነ ክብር አምጡ ለጌታ ብድግ ስኳር 3 አመት ጌታ ኢየሱስ ክርስቶስ በኢየሱስ ነቅዩዋል አሜን ይነቅ አሜን በልሳኖቻችሁ ጸልዩ ጥቂት ደቂቃ እጆቻችሁን ዘርጉና በልሳኖቻችሁ ጸልዩ በልሳኖቻችሁ ጸልዩ የራቀ ዘፈሬን ጠንክሮ ይታጠራጥሬን ምክንያት ፈልጎ ፈጥሮ የራሱን ሰበብ ተቀምጦ ቆይኝ ከጉርጓዶ አጠገብ የራቀ ዘፈሬን ጠንክሮ ይታጠራጥሬን ምክንያት ፈልጎ ፈጥሮ የራሱን ሰበብ ተቀምጦ ቆይ ከጉርጓዶ አጠገብ ወንድሜ ምን ሆነ ነው አመኝ ነው ምንድን ያመመ ሽንቴን መሽናት አልችልም ውሻ ነክሶ ምን ውሻ ነክሶ አዎ ምን ያህል ጊዜ ነው 14 ቀን በፊት ክትባት እየወሰድኩኝ እሺ መጀመሪያ ውሻ ነከሰው 3 ቀን ክትባቱ ሲጀምር ኖርማል ሰው ነበር ከሶስት ቀን ክትባት በኋላ እየደከመ ሄደ። ከዛን ከውድ ጀም ከቅዳሜ ዕለት ትኩሳት አለቀቀበት ማስታገሻ ሶቀው ሐኪም ቤት ወስጂ ሐኪም ቤት ውድ ለታስገባውት እስከ 6 ሰዓት ቆያ። ከዛን አልፈልግም ሉጣሊ ከዛ ውድ ለትጂ ሆስፒታል ወጣ። እንዴ መጣችሁት? ትናንትና ከጳውሎስ አሶጭኝ እኔ ማይድ መፈልገው ሄኖክ ቸርች ነው እምድነው መዛ ነው ብቻ እንትኑን አስደርግልኝ ነቅለውበት ነበር እኔ አየሁት ንገርሽ ነጭ ጋቢ ነው አይደል ያለው እንደ ነጭ ጋቢ ጥቁር ጨርቅ ላይ ለብሶ ነበር ጥሎቴ አሜን ሄደ ከራው አሜን ሄደ በኢየሱስ አሜን ሄደ በኢየሱስ አሜን ሄደ በኢየሱስ አሜን ይችላል እኔ ጌታ እዚህ ቆመን ጌታ እናከብራለን አሜን ፈወሰው ኢየሱስ እናት ነው አሜን አንታ ዝም ብሎ መተኛት ነው ኬር ኩሮፕ ቸርች ይዛለት ነው መጸለየው
Amen. Come on,
አንተ ብቻ አንተ ብቻ እህቶችን ታካላችሁ እስኪ አንተ ካንተ በስተቀር አያምረኝም ያለው በምድር በምሽ አውቄሃለሁ ምርጫዬ አድርጌሃለሁ የሕይወቴ መደምደሚያ ኢየሱስ አውቄ አውቄ ኢየሱስ ያድናል ተፈውሳል ይሄን ያው ሐኪሞቹ ያወላልቁላ አሁን ጤና ነው ጤና ነው ይሰማል እንኳን እንዲይዘል አይደለም ተቀምጦ ተቀምጦ ጤና ነው ይሰማል ይሄ ሁሉ ያሞ ነበር እንኳን ሊዘል መኝታ አይመችም ነበር ምንድን ሆስፒታል የተኛውበት ጣውላ ላይ ነው ወደዚህ ሲመጣ ሰውነቴ በጣም ደርቆ ነበር ጣውላ ላይ ሁለት ቀን እንትን ስላልኩ አሁን ግን ይሄ ሰውነቴ በሙሉ እንኳን መዝለል ይቀርና እንዲጨምድሎ ይዞኝ ነበር አሁን ሁሉም ነገር የለ ይሁናለ ይሁናለ አሜን ጌታ ይባርክ ያመፈውሳ ያውና ኩለና አብረን ጌታ እናከብራለን አሜን ወዳለ አከብራለን ተባረክም ዘርግጭ ምን ያህል ጊዜ አመመሽ ሁለት ወር ሁለት ወር ሪች ነኝ ሷን ተቀጣለሽ ልጄ ነች በቴሌቪዥን ዘመራ ላይ አዎ ጨጓራሽ ምን ያህል አመት ያመመሽ ስንት አመት ስምንት አመት ምን ምን ነበር ማብዩ ነገር ምስር ቀይ ወጥ ነገር አለ ከበላሽ ምን ያህል ከበላው በጣም ያመኛል እሺ ከዛ ምን ሆነሽ ከዛ ስለ እግዚአብሔር ቃል እየተማርን ነበር እና እግዚአብሔር ቃል በራሱ እንደሚፈውስ ተማርንና ከዛ ቤት ገብቼ ለሊት ከእንቅልፌ ስነቃ ቃሉን ላከፈውሳቸው የሚለው ቃል እያልኩት ነበር ባፌ እያልኩት ነበር ከዛ ተነሳሁኝ ቀኑን ሙሉ እያልኩት አልኩኝ ከዛ በኋላ አሞኛል ረጅም ስምንት ወር ምናምን ሆኛል ታመመኝ ሆስፒታል እንዳስገባ ሁለቴ ተኝቻለሁ ሆስፒታል ላይ ግልኮስ ምናምን ሰጥቶኝ አሁን ደግሞ እንጭታ አሜን አሜን በእናት አሜን በኢየሱስ ክርስቶስ አሜን የውዚ ፊትሽ ላይ ሁሌና ሷራባ ነው አሜን እግዚአብሔር ነው የሚመጣው አሜን አሜን ስራ ሜድ ነው መስሎኮ ካልጋ ተነስቶ ይመጣ ይመስል በኢየሱስ ብረከብኩት አሜን ከዚህ ደቂቃ ጀምሮ ምንም አይነት ደዌ ነቀል አሜን አሜን በኢየሱስ ስም ነቀል አሜን እሳት ይለፈ አሜን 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 ቀብሩ ውስጥ ክብር አምጡ ለጌታ ተሰማሉ በቀጥታ ካንሰር ዛሬ ሲበ ተነቀለ አሜን ካንሰር ተነቀለ አሜን ካንሰር ተነቀለ አሜን እሺ አንድ ችግር አየሁ እኔ እንደዚህ አላቅም እንግዲህ አይ ስፍራውን እየረቀቀ የሚያስቸግራይ ናል የአይን ችግር እኔ አኪሙም ሲናገር ሰምቻ አላቅም እንደ ያለ ችግር ቦታ እየረቀቀ ሰላቻይ በቃሽ ወሉኝ አፈርኩኝ በእግዚአብሔር መጥራት አይሆንም አላፍርም ወይ እስከ አቀታይ ድረስ አየኝ ጌታ ዘመኔ ለኝም አልኩኝ እኮ እንኳን የለኝም ቢያመኝ እንኳን አንድ ብርጭቆ ውሃ ቢያጠጣኝ አልኩኝ አልኩ አወራሁኝ ዛሬ ጠዋት አወራሁ እኔ ምልሽ አይቼሽ ወን እንዴ ጠራሁሽ አይደለም በፍጹም ያየኝ እሱ ነው አይታቀቀልኝ ያያቻው አይደል በፍጹም መነጽሬን አላወለኩኝም አውቄ አሁን ነው የሚያማቹ ተስረኝ መነጽሬን እዚህ ላርኩና እንደዚህ ጻፍኩኝ መሰለ ለነሱ እንደምን ይመናል ወይ ቤቴ አውርቻለሁ ጓደኛዬ ቤቴ አውርቻለሁ ከመታራ ድረስ የመጣሁትን በቃ ሳይ በቴሌቪዥን እሱ ነው ለባለቤቴ የነገረው ከዛ ጂፒኤስ ሰሞኑን ጠፋብኝ ወይ የናዝሬቱ ኢየሱስ ወይ ጌታዬ ጉባኤ ውስጥ ነበርሽ እንደዚህ ነይ ዝጋ ወይ ጌታዬ በመታራ ላይ ታሪክ ሆነ በቃ ጌታ ጌታ መጣ
ጠብቀው። እሱ ቢከብር ባሪያውን ምን ያከብረው? ወይ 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 ኢየሱስ ኢየሱስ ለስገርመኝ ነው? አሜን። ለስደንቀኝ ነው? አሜን። ወይ እፍራት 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 አይሆንም በሚል እፍራት አይሆንም በሚል አጋጥቀው ለሰው ይታልድ ይታልድ እንዳዲስ ያውኛል ይከመቀቃለሁኝ ግን በቃ ምን ሆነሽ ነው ንገሪ። እጢ ጭንቅላቴ ውስጥ እጢ ከአንጎል ውጪ ያለኝ ዶክተሩ እጢ ነው። ወይ ጌታ ኢየሱስ እዚህ ማጥ እጢ ሲሟሽሽ አይተናል። Yes! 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 ወደ ቦታው ይመለስ። አሜን። ወደ ቦታው ይመለስ። አሜን። ወደ ቦታው ይመለስ። አሜን። እንጥይ በኢየሱስም አቀለጥኩ። አሜን። በኢየሱስም አቀለጥኩ። አሜን። ክብር አምጡ ለጌታ። አሜን። ፈውሶሻል መተሽ ግን እንድትመሰክር መሰክራለሁ። ሩጫ አጠግብ ብያለሁ አስፋልቱን። እኔ መስቀለኛ አስፋልት ላይ ተቀመጥኩት እንዲሁ አይደለም እግዚአብሔር በእኔ ሊጎዳ ነው ብያለሁ። ያፌን ቃል ግን ዛሬ ሰማኝ ኢየሱስ ያድና። አሜን አሜን። የሥራ ቦታዬ መስቀለኛ ቦታ ነው። እንዲሁ የገጠሬ ከተማው ሜኝ እንዲሁ አይደለም እግዚአብሔር ሊጎዳበት ብያለሁ። ወይ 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 የምፈልገው ይሄ ነው። ክብር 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 ወይ ወይ የማይመጣ የማይመጣ ጸበልና መተን ቤት የለም ግን ነካ አላደርገውም። ማን ነው ቅናውን ሊወስድ ብዬ ነው ተማገጥኩት። ማን ሊከብር የእግዚአብሔርን ክብር እግዚአብሔር ብዬ ተማግቻለሁ። ቤቴ እውሳው ላይ ከብጃለሁ ህፃኑ ላይ ከብጃለሁኝ። እንዲሁ ግን አይደለም የእግዚአብሔር ክብር ሊታይ ነው። እኔ አስፋልቱን ሮጭ አልጠግብም እዛው አስፋልት ላይ እውላለሁኝ አልጠግብም። ኢየሱስን አወራዋለሁ። ክብር ለኢየሱስ ይሁን። እንዲሁ አይደለም ጌታ ይባል አይን ምን እየሆነ ነው? አይኔ ግላኮማ የሚባል በሽታ እኔ ድሮ ጦር ሜዳ ጉዳት ነበረብኝ። ግላኮማ ነው? አዎ። እዚህ ጋር ቁጭ ብላ እንዲት እናት ከግላኮማ ተፈውሷል እዚህ ቤት በቅርብ ቀን። አሁን በተለይ እኔ ወንጌል በጣም ጥማት ያለብኝ ወንጌል አርበኛ ነኝ፣ ወንጌላዊ ነኝ። በፍጹም መጽሐፍ ቅዱስ በአሁኑ ሰዓት ማንበብ አልቻልኩም። እጅግ በጣም በዚህ በተለይ ሳምንት ውስጥ እጅግ በጣም ጭንቀት ውስጥ ገብቻለሁ። እኔ ልሰል። አሜን። በኢየሱስ ክርስቶስ ነቀልኩት። በኢየሱስ ሁለት ሶስት ብዬ ጊዜ መርፌ ወስዳለሁ። በጌታ በኢየሱስ ክርስቶስ ክብር አምጡ ለጌታ በኢየሱስ። ይሰጡኛል እሱ ባል ሞራ ድንገት ዝምሮ ሸጠናል ማለት ነው። ከዛ ሞራ ነው ይነሳ ሲገኝ አስነሳው ጸል እሱ አደለች ቢችናት ፎቶ ያስቆል። ከዛ በኋላ ግን አሁንም ደግሞት መጣ ማለት ነው። ከዛ ስንሰኒ ግና በጣም እግዚአብሔር ዝም አለ። ከዛ ተጨነኩኝ በቃ ብዙ ስንት ነገር ለመጣብኝ። አሁን በኢየሱስ አንደኛው አይኖ ተሰብ በኢየሱስ አሁን ነቀልኩት። አሁን ነቀልኩት። አሁን ነቀልኩት። ምስክርነት ዘሽ በጌታ በኢየሱስ ስም እግዚአብሔር ይረዳል።